you have to heal በንቅርት ላይ ሆነ መዳን አለብህ ካያሬዶ ይቅር ማለት አለብህ you have to so understand ካልደረስ ያለውን ሰው ትጎዳል ያቺ ልጅ ከጎዳችክ በላይ አሁን አንተ እሷን ትጎዳታል ሰው መቀበል ያቃተን አሁን አንኛ ቢሆን ቢሆን ጥሩ የሚሆነው ከሆነ ሪሌሽንሽፕ በኋላ ከተጎዳን በኋላ ሌላ ሪሌሽንሽፕ ውስጥ ባይገባ ጥሩ ነው ታይም ቢኖር ኪል ለማድረግ አይደል እሳ ኢሞሽናል ስንሰበር ልክ አሁን ዛሬ አንድ መኪና አደጋ ደረሰበት ሰው አጥንቱ ቢሰበር በነጋታው ተነስተ ሄዳ እንደለው ማለት ጊዜ ይፈልጋል ኪል ለማድረግ ለመዳን አጥንቱ ለመግጠም ጊዜ ይፈልጋል ልክ እንደዛው ያሬዶ አንድ ነገር ከተጎዳክ በኋላ ኢሞሽናሊ ተመሳሳይ ነገር ነው ጊዜ ያስፈልጋል ለመዳን ያን ጊዜ በምን ነው ተሳልፈው ነው ከቷል አንዳንድ ጊዜዎች ይሄዳሉ ግን ሂል ለማድረግ ትተው መደበቅ ከተያያዝከው ስቲል መውጣቱ አይቀርም አሁን አንዳንድ ሰው የሆነ ነገር ተጎዳ ቀጥታ ወይ መጠጥ ቤት ወይ ሌሎች ጋር ፍሬንድ ይዛል ወይ ጓደኞቹ ጋር ሂዶ ይስቃል ምናምን ውሸት የሆነ ነገር የለም ላይክ ህመሙ እንዳለ ሆኖ ላይክ ለመደበቅ ነው የሚሮጠው አይደል ብዙዎቻችን ግን እቤት ገብተክ አልጋክ ውስጥ ስትገባ ስቲል ህመሙ አለ ስቲል ብቻን ስትሆን ህመሙ አለ ስለዚህ ሁሉ ትሮጣለክ የሆነ ሰው ጋር ሂደክ አይምሮክን ለማሳረፍ አይደል ከቱም ፌስ ማድረግ አለብክ ማየት አለብ ከጀርባክ ላይ ተሸከም ኮንዝንጀሮ ይባላል ይግድ ማሸነፍ የምትችለው ማውረድ የምትችለው ፊቱን ስታዞረው ነው you have to look ወደ ኋ ያለፍከውን ነገር እንዳዲስ ማየት አለብክ ኤግዛክትሊ ይና የሸወድከው ከመጣ በተለያዩ ሰዎች በተለያዩ ነገሮች የሸፈንከው ከመጣ ዳንክ ማለት አይደለም ስቲል ሰዓት ውስጥ ካለ ድረስ አንድ ገም ወጣፋ አይቀርም ተቀጣጥሎ ሶ ያሬዶ የተጎዳህበትን ፓርት መለስ ብለክ ያ ምን ምን ነበር የተጎዳኸው የምር ከምን አንጻር ነው ያቺ ጎዳች ልጅስ ልክ እንዳንተ አሁን እንዳለው በእምነት በጣም በተለያየ ነገር የተጎዳች በተለያየ ነገር የተሰበረች ሴት ብትሆንስ ያሬዶ ያኔ ያስካት ሴት እና የጉዳት ውጤት ሆናስ ቢሆን አንተን የጎዳችክ ሜቢ እያንዳንዱ ጥፋቷ የእሷ ባይሆንስ ሜቢ ደግሞ ሺ ጀስት ያልበሰለች ልጅስ ብትሆን ስለ ሰው ስሜት ማታውቅ ለአንተ ፍቅር ከሌላትስ ፍቅር ከሌለው ሰው መጉዳቱ አይቀርም ብለዋል አይደል ላንተ ስትል በውለታ አሳዝናት ፒቲ ምናም ሆና ከሆነ አብራክ የሆነችው የሆነ ሰዓት ላይ ላንተ ፊሊንግ ከሌላ ጥላ መሄድ አይቀር ሶ ያንን ነገር ፐርሰናል አርገን የወሰድከው ለኔ ብቻ ብለን ያሰብከው ወይስ የሷን ላይፍ አንግሉን አይተከዋል ዱ ዩ ቲንክ አሁን የተሻልክ ሰው ሆነሃል ያ ሰው ላይክ አንተ ሲያጠፋከው ጥፋቶች አንተስ ባለመውቅ በስሜታይነት እየሄድክ ከነበር ብዙ ነገር ያልገባህ ነገር እስካለ የተለያዩ ነገሮችን የhave to face it እና አዲስ ወደ ኋላ ሄደ face ልታረገ ይገባል አንዳንድ ይቅር ማለት ያለበት ቦታ ላይ የላስት girlfriend የጎዳችን girlfriend ይቅር ማለት አለበት like ይቅርታ ባጠይቀ I forgive you ይቅር ብዬሻለሁ I have to let you go መሄድ አለብሽ ብለ ልታሰናብታት ይገባል ግን ስትል ተሸከማታ ቅርብ ለ እንደ አዲስ ህይወት መጀመር እንዲኖርብን you have to let go መሄድ አለባት ከላይፍክ ባለማወቅ እና ለጠፋችሁ አውቃ ሊሆን ይችላል ተጎርታ እሷም የጉዳት ውጤት ልትሆን ይችላለች ወይ አታቀበት ይሆናል መፈቀር ማቀበት ሷል throughout her life ስታድግ ጀምሮ በድብድብ በመት በስድብ ከሆነ ያደገችው እና ተፈቅራ ማታቀ ከሆነ አንተ አፈቀርኩሽ ብለህ አብራት ስትሆን ምትዋሻት ነው ይመስላት አድቫንቴጅ ልትወስድባት ወይ አንድ ቀን ምታስተካክላት መልሰ ልትወረውራት እንደሆነ የገባት ልትሆን ትችላለች ከዚህ በፊት የነበራት ቦይፍሬንድ አሳምሮ እንደ ሸክላ ካስዋባት በኋላ ፍርጥጥ አድርጎ ፍርክስክሷን የሚወጣት ሰው ሊሆን ይችላል ፓስት ላይፏ ላይ የነበረው ገብቷል ስለዚህ አንተም ከመፈጥፈጥህ በፊት ሊሆን ይችላል ያመለጠችው ብቻ people have a reason የሆነ የሆነ ችግር አለ ሰዎች ሁላችንም አለብን so it's very hard አንድ ሰው ጉዳኝ ስትል በጣም የዛ ሰውን ጉዳት ሊኖር ይችላል you know so you have to የሆነ ቦታ ላይ ምንም አለማወቅ ሊሆን ይችላል ጉዳይ ልክ የሚያረጉትን አያውቁም ይቅር በላቸው ያሉት ፓርት ዛል because የምር የምናረገውን አናውቅ ብዙ ጊዜ የምር
የሆነ ሰው ፐርፐስሊ ልንጎዳ ብለን ላይሆን ይችላል። ምንጎዳው እራሳችን የጎዳን እራሳችን ላይ ጨከንን ከሆነ ሰው ላይ መጨከን አይከብድም። በጣም ይገርማል። አሁን አንዳንድ ሰው ብትሰድበው ብዙ አይገረምም። አንዳንድ ሰው ይታችኋል። ለምን አንተ ከምትሰድበው በላይ ራሱን በየቀኑ እየሰደበ ነው። ራሱን የሚናገረው ንግግር ለራሱ ያለው ግምት ኦልሬዲ የወረደ ስለሆነ እንደ ውሃ ነው ጠጥቶ ከሚሄደው። ገብቶሃል? አንዳንድ ሰው ውስጡ እንኳን ለሌላ ሰው ሊያፈቅር ይቅርና ለራሱ ራሱን አያፈቅሩም፣ ራሱን አይወዱም። ራሱን በትግል ነው የሚኖር። እቺ የላስት ገርል ፍሬንድ ሁኤቨር ሺ ኢዝ ሊቪ ራሷን ማትወድ ስለ ፍቅር ማታቅ ሆናለች። በጣም የብዙ ህመም ባለቤት ትሆናለች። ፎርጊቨር የምታደርገውን አታውቅም ብለክ ይቅር በላት። መልካሙ ሁሉ ይቅጠምሽ ብለ የተውካት ቀን ነው የምትድነው። በሄደችበት ሁሉ መጥፎ ነገር እንዲገጥማት ራባቷ ትብላ ጎድታኝ ተሰቃይቼ ምናምን ከሆነ ሩቲን መቼም ወደፊት ሙቭ ማድረግ አትችልም። በሄደችበት ይቅናት። ፍቅር አታውቅምና ፍቅር ያሳውቃት አምላኬ ብለክ ዩ ሃፍ ቱ ሌት ኢት ጎ መሄድ አለባት። ከዛ ስለ ሌላኛዋ ልጅ እናወራለን። ከዚም እችኛዋን ተመሳሳይ ውጤት ነው የሚገጥማት። አንተ ጎዳሁን ካልዳንክ ትጎዳታለ። ካለማመን ምናምን የተለያዩ ሪሶች አሉ። ኦፍኮርስ ያሬዶ ይውል ሀርት ሀርት ፒፕል ሀርት ሲባል ትነቀል የተጎዱ ሰዎች ይጎዳሉ። መጉዳታቸው አይቀር ሂል ማድረግ አለብ። ንጹህ መሆን አለብ። እንደ አዲስ ለማፍቀር ይሄ አሁን አላፈቀርክ ገና ነው። ያፈቀረ ሰው እንደዛ አለ። ይሄ ንጹህ መሆን አለብክ። እንደ ህፃን ልጅ እንደ አዲስ የሀፍት ንጹህ እስክትሆን ድረስ ጠብቅ። እሺ እንዳትጎዳት።